እውነት እውነት የሆነበት ሀገር ኮሰን ስገድ መርሻ ጮራ ዳራዳ ደራሲ ጋዜጠኛና ማህበራዊ አያሲ እውነትን በእውነት አምኖ በማይቀበል መንግስት ብቻ ሳይሆን ህዝብና ማህበረሰብ ውስጥ መኖር አስቸጋሪ ነው የሚሆነው። አባገነን ስርዓት ባለበት ሀገር ውስጥ እውነት ውሸት ሆኖ ውሸትም እውነት ሆኖ ሲታይ ይስተዋላል። ለምሳሌ ከ1917 እንደ አውሮፓ አቆጣጠር ጀምሮ በቀድሞ የሶቪየት ህብረትና በአንዳንድ የምስራቅ አውሮፓ እንዲሁም የሩቅ ምስራቅ ሀገሮች ማለትም ቻይና፣ ሞንጎሊያ፣ ካምቦዲያ፣ ቬትናም ወዘተ ሀገሮች የተመሰረቱ የፓርቲ አባገነን ስርዓት የፖለቲካ ቀልድ ወይም ፌዝ ነበር ያካሄዱ የነበረው። ከላይ በተጠቀሱት ሀገሮች እውነት ውሸት ሆኖ ውሸቱም እውነት ሆኖ የመታየትና ግስታቶቹ በሚያራምዱት ፖለቲካ የሀገሪቱን የፓርቲውን እምነት ህዝቡ እንዲቀበል የሚያስገድድ አካሄድ ነበር የነበራቸው። በዚህም መሰረት ማንም ሰው የግል እምነቱና የግል አመለካከቱን በነበረው ጨቋኝ ስርዓት ውስጥ ማራመድ ስለማይችል ይህንን ተንተርሶ ነበር በ1984 በአውሮፓ አቆጣጠር ኒውስ ስፒክ በሚለው መጽሐፍ ላይ እንግሊዛዊ ኤሪክ ፕሌየር ወይም በብሔር ስሙ ጆርጅ አርዌል እውነት ወይም የሀቅ ነገር በውሸትና በቅጥፈት እንዲሁም በማታለል መለወጡን ተመርኩሶ በአምባገነን ስርዓት ውስጥ ቶቶሊታሪያን ስቴት ውሸት እውነት ይሆናል፣ እውነት ደግሞ ውሸት ሆኖ ይታያል በማለት የገለጸው። ዲሞክራሲ በሌለበት የአፍሪካ ሀገራትም ቢሆን መንግስት አድርግ የሚለውን ማድረግ አታድርግ የሚለውን አለማድረግ ግዴታ ነው። የማይመስለውን ነገር ይህ የዲሞክራሲ መብቴ ነው ብሎ ህግና ፍትህ በሌለበት ሀገር ውስጥ የፈለገ መንግስት ቢቀያየር እንኳን እንቧከረዩ ማለት የማያዋጣ ካለመሆኑን ባሻገር የሚያመጣው ጣጣ ብዙ ነው። እውነትን በእውነት አምኖ በማይቀበል መንግስት ብቻ ሳይሆን ህዝብና ማህበረሰብ ውስጥ መኖር አስቸጋሪ ነው የሚሆነው። ኢትዮጵያ ውስጥ ውሸት እውነት የሆነበት ሀገር ነው ብል ተሳስተሃል እንደማትሉኝ ተስፋ አድርጋለሁ። ምክንያቱም በሀገራችን ውስጥ በእኛ እድሜ ከአብዮቱ ጀምሮ እስካሁን ድረስ ያውም ነጩን ውሸት እውነት ብለን እንድንቀበል እየተገደድን እስከ ዛሬ ድረስ ይኸዋለን። እኔ ምልህን ብቻ ሺበል እየተባለን እምቢ ያለን እስርና እንግልት ስደትና መከራውን እስክንንገሸገሽ ድረስ በአፍ በአፋችን እየጋቱን ተጎጭተነዋል። በእርግጥ ውሸት እውነት እንደሆነ የሚነግሩን አምባገነን መንግስቶች ብቻ አይደሉም፣ ለሆዳቸው ያደሩም አድርባዮች እወደዳለሁ በሚል ምክንያት ሰው ሲገሉ ሲጨፈጭፉ የነበሩ መሪዎቻችንን ጭምር ያለ ስማቸውና ያለ ግብራቸው ታላቁ መሪ፣ የኢትዮጵያ ቁርጥ ቀን ልጅ፣ የአፍሪካ ታጋይና አባት፣ ደጉና ሩሩሁ መሪ እያሉ የሚያሞካሹ ወይም የሚያንቆለጳጵሱ ፕሮፓጋንዲስቶችና የሚዲያ ሰዎች ለዚህ ድርጊትም ተጠያቂዎች ናቸው። ኢትዮጵያ ውስጥ ስልጣኑን የያዘው አካልም ሆነ ሽምቅ ተዋጊ ነኝ የሚለው ወገን በህዝቡ ላይ ጡቻውን የሚያሳየው በኃይልና በጥይት ነው ጉልበቱን ሲያሳይ የነበረው። በአብዮቱ ጊዜ ኢያፓ፣ መኢሶን፣ ኢዲዩ፣ ሻቢያ፣ ወያኔ የሆነውንም ያልሆነውንም የአብዮቱ አደናቃፊዎች እየተባለ በተለይም ወጣቱ ትውልድን በሌሊት ከተኛበት ከቤተሰቡ ፈልቅቆ በመውሰድ በጠራራ ፀሐይ ሲረሽን በህፃንነት አይምሮችን የተመለከት ነው ሳይፈቅ። በወያኔ ጊዜ ደግሞ ካደግን በኋላ ተቃዋሚውን ብቻ ሳይሆን ልጄም ብሎ የወጣቸውንና ሲገድሉ የነበሩ ወገኖች፣ አሁን ደግሞ የስልጣን ጥመኞች በሆኑ ወገኖች ነጻ አውጪ ነኝ የሚሉትን በጎን እየረዱ ንጹሐን ወገኖቻችንን ኢሰብአዊ በሆነ ድርጊት አንድ ላይ እስከ ቤተሰቦቻቸው ማቃጠል፣ ሰዎችን ገድለው ንብረታቸው ማውደም ወዘተ የሚያሳየው በ21ኛው ክፍለ ዘመን የሰው ልጅ ምን ያህል በአስተሳሰብ ከእንስሳት የማይሻል እና እኔ ያልኩትን ብቻ ካልተቀበልክ ከና ጨፈጭፋለሁ ብሎ እንደ ማስፈራራት ሆኖ ነው ያገኘሁት። ማንኛውም ፓርቲ የራሱ የሆነ የፖለቲካ ፕሮግራምና አላማ አለው። ይህን አላማውን ሲያዘጋጅና ሲቀርጽ በህዝብ ዘንድ ቅቡልነትን ለማግኘት ህዝቡ የሚፈልገውን የፖለቲካ አጀንዳ ቀርጾ መንቀሳቀስ ያለበት
ይህ ባልሆነበትና ስልጣን በዲሞክራሲያዊ መንገድ ባልያዘበት ሁኔታ የተቆናጠጠ መንግስት ህዝቡን ረግጦ ለመግዛት በሚያመቸው መንገድ የቀረጸውን ፕሮግራም በውድ ሳይሆን በግድ መቀበል ግዴታው ነው የሚሆነው። ይህ የሚያስፈጽሙት የድል አጥቢያ አርበኞች የሆኑት ፕሮፓጋንዲስቶችና ካድሬዎች ናቸው። በአብዮቱ ጊዜ የስልጣን ተቀናቃኞቹን በሙሉ የህዝብ ጠላት አድርጎ በመገናኛ ብዙሃን ጭምር የራሱን ሰዎች ሳይቀር በግንቦት ስምንት መፈንቅለ መንግስት ላይ የተሳተፉትን ሜጀር ጀነራሎች፣ ጀነራሎች፣ ኮሎኔሎች፣ ሌተና ኮሎኔል፣ ሻለቃ ወዘተ ሲረሽንና ሲያስር የእነሱ ጠባቂ የነበሩት 10 አለቃና 50 አለቃ የአለቆቻቸውን አንገት ቆርጦ ኢሰብአዊ በሆነ ሁኔታ በመኪና ሬሳቸውን ሲጎትቱ ለምን ብሎ የተቃወመ የለም። እንዲያውም ፕሬዚዳንቱና አጫፋሪዎቻቸው ባለስልጣኖቹ የሻቢያ ተላላኪዎች እያሉ ሲያወግዙ እኛም እንደበቀቀን ተቀብለን ግራ እጃችንን አንስተን እናስተጋባ ነበር። ፕሬዚዳንቱ መንግስቱ ቀይ ሽብር ይፋፋም ብለው ጠርሙ ሲወረውሩ አሁንም ግራ እጃችንን እያወናጨፍን ይፋፋም እንን ነበር። ምክንያቱም ውሸቱን የግድ እውነት አድርገን መቀበል ስለነበረብን። በወያኔ ጊዜም ቢሆን የፖለቲካ አካሄዱን የምናወግዘውን ልክ የማርያም ጠላት የተባለ ይመስል እንደ ጆተኒ ኳስ ይቀባበሉብን ነበር። አቶ መለስና ልቃቂቶቻቸው ጸረ ሰላም ኃይሎች፣ ጠበብ ትምክተኞች፣ ነፍጠኞች፣ የህዝብ ጠላቶች፣ የደርግ ናፋቂዎች መቼም ያልሰጡትና ያላወጡልን ስም የለም። መንግስትን የሚቃወመውን ሁሉ ውሸቱን እውነት አስመስለው እያስፈራሩ እያሰሩና እየገደሉ ለህዝብ ቆም ያለው ብሎ ዲስኩር ማድረግ ተአማኒነት አይኖረውም። መሰረታዊ እቃዎች እየኖሩ ሰው በፍትህ እጦት እየተንገላታ ህዝባችን ከእንስሳ በማይሻል ፍጡራን እየተጨፈጨፈ የእኛ ሀገር ቴሌቪዥኖችና ሬዲዮኖች ስለ ሊቨርፑል፣ ስለ ማንቸስተር ሲቲ፣ ስለ ማንቸስተር ዩናይትድ፣ ስለ አርሴና፣ ስለ ቸልሲ፣ ስለ ቶትናም ወይም ስለ ላሊጋው ክለቦች፣ ስለ ባርሴሎና፣ ስለ ሪያል ማድሪድ፣ ስለ አትሌቲኮ ማድሪድ ወይም ስለ ጀርመኑ ባየር ሚንሽን ቢለፈለፉልን ምን ዋጋ አለው? የታላላቅ ተጫዋቾችና አሰልጣኞች ስም እያነሱ ውስጠ ቀመናቸውን ቢዳስሱልን ለኢትዮጵያ ህዝብ ምንም የሚፈይደው ነገር የለም። እንዲያውም ህዝብን ማዘናጋት ነው የሚሆነው። ምናልባት እውነት ያለውና በግልጽ የሚታየው እውነት ያለው ስፖርት ጋር ብቻ ነው ብሎ ይሆናል። ውሸት እውነት በግድ መሆን አለበት በሚባልበት ሀገር ውስጥ እያለን እውነት እውነት ነው ብሎ አለመናገር ደግሞ ከህሊና ተጠያቂነት አያድንም። በእኔ እምነት ከሙያው እርቆ አምባገነናዊ ስርዓት የሚያራምዱትን ወገኖች ወይም በብሔር መፋለም ካልሆነም ከፈሩ በጋዱ ዓለም ውስጥ እየታያሉትን ማንኛውም ነገሮች እንደ ሌላው ህዝብ እየታዘቡ መመልከት ይሻላል። ስፖርት ላይ ያሉትን ወቀስኩ እንጂ የፕሬስ ነጻነት ተገኘ ብለው የሰው ክብር የሚነኩ የሚሳደቡና የሚዘልፉ ስልጣን ፈላጊ ጸረ ዲሞክራሲ የሆኑ ጋዜጠኞች መኖራቸውንም አልዘነጋውም። በርካታ ጋዜጠኞችና ጸሐፍቶች እንደ ተንገላቱ ባውቅም ሰው የሚያውቀውን ውሸት እውነት ብሎ ስድብ ማቅረብ ሚዛን አያስደፋም። በመገናኛ ብዙሃን ላይ ትግል መደረግ ያለበት ሀሳብ ከሀሳብ ወይንም አስተያየት ከአስተያየት እንጂ ግለሰብ ሰብእና መንካት፣ ቤተሰብ ልጆችና የልጆችን እያነሱ መዝለፍ ከሙያ አንጻር ተገቢነት የሌለው ነገር ነው። ስፖርቱ ላይ ብቻ ሳይሆን የትራንስፖርት ችግር፣ የዳቦ ችግር፣ የቤት ክራይ ችግር፣ ኢትዮጵያ ውስጥ ምን የሌለ ችግር አለ? ችግሮች የእጥረት ወይም የአቅርቦት ሳይሆን የአመራርና የብቃት ማነስ ችግር ነው። መኪናዎች ተደርድረው በአግባቡ ማሰማራት ሲቻል ስምሪት ኃላፊው ስራውን ዘንግቶ ወሬውን ይቀዳል። ዳቦ ቤቶች በመዲናችን በርካታ ቤቶች ቢሆኑም የተከፈቱት ለባለሀብቶች ይመስል ኪሎ እየቀነሱ ዋጋ በየጊዜው ሲጨምሩ ሀይ ብሎ የሚቆነጥጣቸው ባለስልጣን ወይም አካል የለም። የቤት ክራይም እንደዚሁ ነው። በአንድ በኩል ይከራይና ከሁለት ከሶስት ወር በኋላ እንዲወጣ ሲደረግ ሌላው ተከራይ በሌላው በር ይገባል። የሚገርመው አከራዮቹ የመንግስት ግብር ባንክ ሂሳብ ተጠናቆ ያልተከፈለባቸውና በመቶ ሺህ ብር የሚቆጠሩ እዳ ያለባቸው ኮንዶሚኒየም ቤቶች ወይም እዳውን እየከፈሉ ወይም ራሳቸው አልኖሩበት ገንዘብ ላላቸው ስደተኞች እያከራዩ የክራይ ዋጋ እላይ መድረሱ ያሳዝናል። ልክ እንደ ትራንስፖርቱ ሁሉ ለምን ታሪፍ ለዳቦም ቤቶች ለቤት ክራዩም አይወጣም? ነዳጅ ከውጭ እንደሚመጣ ሁሉ ስንዴ እንኳን ከውጭ ቢመጣ የዋጋ መናሩ በየጊዜ የሚታየው ለምንድን ነው? ተመሳሳይ የሆነ የዳቦ ኪሎች
አንዱ ጋር 2 ብር አንዱ ጋር 3 ብር አንዱ ጋር 4 ብር ለምን ይሆናል? ስንዴውም በዓለም ገበያ እንደ ነዳጅ ዋጋ በፐርሜል መሸጥ ተጀመረ እንዴ? ኢትዮጵያ ውስጥ መንግስት ከሌለ ወይም በስንዴ ምርት ራሳችን እስከምንችል ድረስ ስንዴ በግፍ ለሚያቀርቡልን ለካናዳና ለሌሎች ያደጉ አገሮች ያው እዚህ ማድረግ ስለማይቻል የስንዴ ዋጋ እንዲቀነስ በሰላማዊ ሰልፍ ውጭ ያሉ ትውልደ ኢትዮጵያን አቤት ይበሉልን? ወይስ ፔቲሽን ኦንላይን ላይ እየሰበሰብን ለመሪዎቻችን በአድራሻዎቻቸው እንላክላቸው? ምክንያቱም ሰው በአቅሙ ገዝቶ የመብላት መብት አለ ስለሚባል ማለቴ ነው። እኔ እንደሚመስለኝ አሁን እየታየ ያለውን የለውጡን ሂደት የሚያደናቅፉና በመንግስት ላይ ጥቁር ጥላ ሸት እንዲገባ የሚያደርጉ ወገኖች እንዳሉ ነው የሚታየኝ። በመሆኑም በየቦታው ያሉትን የወያኔ ናፋቂዎች ሆኑትን ረዘራሾችን ማስታት ካልቻለን ስም ብቻ ቀየረ ዘፈኑ ዳንሱም ዜማውም ካልተለወጠ እንደ ቀድሞ የወያኔ አገዛዝ የከረፋ ሆኖ እንዳይቀርና በህዝብ ዘንድ ያለውን ቅቡልነት እንዳያጣ የሚመለከታቸው ወገኖች ሊያስቡበት ይገባል ባይ ነኝ። በኢትዮጵያ የሚገኙ ጋዜጠኞችም ሆኑ ፕሮፓጋንዲስቶችና የመንግስት ባለስልጣኖች ሰው የሚፈልገውን ነገር ይዘው ሲጓዝ ነው ቅቡልነት የሚኖረው። በህዝቦች መካከል ቅራኔ መፍጠር ትርፉ ኪሳራ ነው። መጠላትንና መተፋትን ያመጣል። የተለያዩ ወገኖችን ወደ አንድ አቅጣጫ ማምጣት አስፈላጊ ነገር ነው። ለሀገር አንድነት፣ ለሰላም፣ ለዲሞክራሲ እንዲሁም ለፍትህ መስፈን ስንታገል ዋናውና አስፈላጊው በሀቀኝነት መጓዝ ስንችል ብቻ ነው ያሰምንበት ልንደርስ የምንችለው። አለዛ ግን በእሳት ላይ ቤንዝል እንደ ማርከፍከፍ ይቆጠራል። የጥላቻና የንቀት የማናለኝነትና የእብሪት አካሄድን ይዞ መጓዝ ውሸትን እውነት ብለህ ተቀበል እንደመባል ይቆጠራል። የተሰጠንን የዲሞክራሲ ጭላንጭል እንዲያፈካ መስራትና መታገል እንጂ እንዲደበዝዝ ማድረግ ከምሁራኖቻችንም ሆኑ ከፖለቲከኞቻችን አይጠበቅም። በዚሁ ይብቃኝ። የሳምንት ሰው ይበለን። ሰላም።